ተደርጓል ሲሉ በእንግሊዝ የሚኖሩ የትግራይ ተወላጆችና ወዳጆች በለንደን ከተማ ባካሄዱት ሰላማዊ ሰልፍ ጠየቁ። እንደምናመሻችሁ አድማጭ ተመልካቾቻችን፣ አበይት ጉዳዮች በማስቀደም በመሽቱ የዜና ወጃ ሰዓታችን ላይ እንገኛለን። ከዜናዎች ጋር ንግስቴ ኃይሉ። ቀዳሚው ዜናችን የህወሓት መግለጫን ይመለከታል። ፋሽስት አብይ አህመድ አስተዳደር ከተለያዩ ኃይሎች ጋር በመመሳጠር በትግራይ ላይ በከፈተው የዘር ማጥፋት ጦርነት የኢትዮጵያ ብሔር ብሔረሰቦች ልጆቻቸውን ወደማይመለከታቸው ጦርነት እንዳይልኩ የህወሓት ማዕከላዊ ኮሚቴ ጥሪ አቀረበ። አሁን ላይ ፋሽስት አብይ አህመድ አስተዳደር ለከፋ የሰው ህይወት እልቂት እየጎሰመው ያለው የጦርነት ነጋሪት የስልጣን ዘመኑ ለማራዘም በውድቀቱ ዋዜማ ያደረገው ያለው መፍጨርጨር በመሆኑ ይህንን በመቃወም የኢትዮጵያ ብሔር ብሔረሰቦች ራሳቸው ሀገራቸውና የልጆቻቸው ህይወት እንዲያድኑ ህወሓት ጥሪ አቅርቧል። ቡድኑ በሰሜን እዝ ስም በሰራው ከእውነት የራቀ የፕሮፓጋንዳ ዘመቻ ኢትዮጵያውያን በውሸት አታሎ ከአምባገነኑ ኢሳያስ አፈወርቂ ጋር ጥምረት መስርቶ የትግራይ ህዝብ ከምድረ ገጽ ለማጥፋት የሚቻለውን ሁሉ ማድረጉን ድርጅቱ ገልጿል። ቡድኑ ከሁለት አመት ተኩል ተከታታይ የጭቆናና የህግ ጥሰት ሂደት በኋላ በወረሃ ጥቅምት 2013 ዓ.ም ክምር የጦር መሳሪያዎችና ተባባሪ ኃይሎች አሰባስቦ ትግራይን በመክበብ የትግራይ ህዝብ ለማጥፋት በማለም ለመገመቱ የሚያዳግት ግፍ ጭፍጨፋና ተቆጥሮ የማያልቅ ጉዳት በትግራይ ህዝብ ላይ ማድረሱን ህወሓት በመግለጫው አመላክቷል። የህወሓት ማዕከላዊ ኮሚቴ በመግለጫው የዓለም አቀፉ ማህበረሰብ በትግራይ ላይ የተፈጸመው የዘር ማጥፋት ወንጀል በዓለም አቀፍ መድረክ ውይይት እንዲደረግበት ላበረከተው አስተዋጽኦ ምስጋናውን ችሯል። የትግራይ አጀንዳ በዓለም አቀፍ መድረኮች በተለያዩ ጊዜያት ውይይት ቢደረግበትም ተግባራዊ እርምጃ ባለመወሰዱ ግን የትግራይ ህዝብ ሰቆቃ እንዲራዘም ማድረጉን አመላክቷል። በመሆኑም በትግራይ ላይ የተፈጸሙ የሰብአዊ መብት ጥሰቶች በገለልተኛ አካል ተጣርተው ሳይውል ሳያድር ተግባራዊ እርምጃ እንዲወሰድ የህወሓት ማዕከላዊ ኮሚቴ ጥሪውን አቅርቧል። በስተመጨረሻ ህዝባዊ ትግላችን በድል ወደፊት ይድገሰግስ። ከሁሉም በላይ ህዝባዊ ትግላችን ፍትሃዊ፣ ህጋዊና ተቀባይነት ያለው ሲሆን የድል አድራጊነታችንና ጽናታችን ሚስጥር ደግሞ የትግላችን እሴትን አጥብቀን በመያዝ በእነዚህ ትግል እሴቶቻችን እንዲታነጽ በማድረጋችን ነው ብሏል። የህወሓት ማዕከላዊ ኮሚቴ ፍትሃዊውና ህጋዊው የትግራይ ህዝብ ትግል በድል እየተጠናቀቀ መሆኑ በመግለጽ የትግራይ ህዝብ ጠላቶች ግብአተ መሬት እስኪገቡ ድረስ የትግራይ ህዝብ ትግሉ አጠናክሮ እንዲቀጥል ጥሪ አቅርቧል። በርካታ ኢትዮጵያውያን ለሞትና መከራ የዳረገው ፋሽስት አብይ አህመድ በመጨረሻው የስልጣን ቆይታው ታሪክ ይቅር የማይለው ግፍ በትግራይ ተወላጆች ላይ እየፈጸመ መሆኑን ተገለጸ። በአዲስ አበባ ስርዓተ ጸሎት በማቋረጥ ጭምር ከአብያተ ክርስቲያናት የትግራይ ተወላጆች የተባሉ የሃይማኖት አባቶች በጅምላ እየታሰሩ መሆናቸውን አጃንስ ፍራንስ ፕረስ እና ሜይል ኤንድ ጋርዲያን የተባሉ የመገናኛ ብዙሃን ዘግበዋል። አንገሶም አብርሃ። ነብሰበላው የአምባገነኑ ያብይ አህመድ ቡድን ያመናትን ጸሃይ ቁልቁል ማሽቆልቆል ሲጀምር በተሸናፊነት መንፈስ የመጨረሻው የቀቢጸ ተስፋ ሙከራ ያሉትን መርዘኛ ድርጊታቸውን ቀጥለውበታል። የዘር ሐረጋቸውና ደማቸው ወደ ትግራይ የሚመዘዝ ለ40ና ለ50 ዓመታትም ሀገሬ ብለው ከኖሩበት የኢትዮጵያ የተለያዩ አካባቢዎች በደማቸው በማንነታቸው ማለትም በትግራዋይነታቸው ምክንያት ብቻ ወደ እስር እየታጎሩ ይገኛሉ። በተጋሩ ንጹሃን ዜጎች ላይ የሚደርሰው አካላዊ ስቃይም በኢትዮጵያ ሰማይ ላይ ከፍ ብሎ እየተሰማ ነው። ከቤተ ይጣሙ ይጣሙ ይቸነባቸው አይ ነው እኛው በሊባሉት ነው
ሜል ኤንድ ጋርዲያን የተባለው ሚዲያ በሀገረ ኢትዮጵያ በጅምላ እየታሰሩ ያሉ ተጋሩ ስጋት እንደፈጠረበት አሰራጭቷል። በሮቤ ኮሬ በውሌት የተጻፈው ዘገባ የኢትዮጵያ ፖሊሶች በአንድ ቤተክርስቲያን ውስጥ በመግባት ስርዓተ ጸሎቱ እንዲቋረጥ በማድረግ ከቤተክርስቲያኑ በርካታ ተጋሩ ቄሶችና መነኩሴዎች ለይተው በመምረጥ በመኪና ይዟቸው እንደሄዱ ዘገባው ያሳያል። እናም እነዚህ የሃይማኖት አባቶች በመቶ ሺዎች ወደሚቆጠሩ የትግራይ ተወላጆች ወደ ታሰሩበት ስፍራ ተጨምረዋል። ከተወሰዱት መነኩሴዎች አንዱ ለአጃንስ ፍራንስ ፕረስ እንደተናገሩት በፖሊሶቹ ሽጉጣቹ የታለ የሚል ጥያቄ እንደቀረበላቸው ተናግረዋል። እሳቸውም እኔ የእምነት ሰው ነኝ ያሰርከኝም በትግራዋይነቴ ነው ብለው እንደሳቁበት ተናግረዋል። የሜል ኤንድ ጋርዲያን ዘገባ አምባገነኑ አብይ አህመድ ከባለፈው ዓመት ጀምሮ በአዲስ አበባና የተለያዩ የኢትዮጵያ አካባቢዎች የትግራይ ተወላጆችን በጅምላ ያሰረ መቆየቱን ይጠቁማል። በተለይም አምባገነኑ ቡድን በትግራይ ወረራ ከፈጸመ በኋላ በትግራይ ሰራዊት ከፍተኛ ምት ሲደርስበት ሁኔታው እየባሰ መሆኑ ተገልጿል። በዘገባው ላይ የትግራይ ተወላጆችን ማሰር፣ ማሳደድና መግደል አሁን ላይ ህጋዊ እውቅና የተሰጠው ነገር ይመስላል ያለ ሲሆን እስራቱ ከምሁራን እስከ የቀን ሰራተኛ የሚደርስ እጅግ ዘግናኝ ድርጊት እንደሆነም ይገልጿል። አጃንስ ፍራንስ ፕረስ ካነጋገራቸው ታሳሪዎች መካከል አንዱ እሱ በታሰረበት ቦታ ብቻ እንኳን ከአንድ ሺህ የሚበልጡ ተጋሩ በማንነታቸው ምክንያት ታስረው እንደሚገኙ ተናግሯል። ከእስሩም በተጨማሪ የተጋሩ የተባሉ የንግድ ተቋማትም እንዲታሸጉ ተደርጓል። የአምኒስቲ ኢንተርናሽናል ተመራማሪ የሆነው ፍስሐ ተክለ በአንድ ካምፕ ውስጥ ከአንድ ሺህ በላይ ሰዎች በማንነታቸው ምክንያት ታጉረው እያለ አምኒስቲ ኢንተርናሽናል ግን ሪፖርት አለማውጣቱ እንዳሳዘነው ይናገራል። የአጃንስ ፍራንስ ፕረስ ዘገባ በህገ ወጡ የትግራይ ጊዜያዊ አስተዳደር ውስጥ ሲሰራ የነበረው አብርሃ ደስታ የሚባል የራሳቸው የብልጽግና ሰው ሳይቀር ተጋሩ እየታሰሩ ናቸው፣ ትግርኛ መናገርም ወንጀል ሆኗል በማለት በፌስቡክ ገጹ በመጻፉ እሱም በቀጣዩ ቀን ታስሯል ይላል። ይህም ትግራዋይ በመሆኑ ነው ይላል። አንድ ትግራዋይ የህግ ጠበቃ ለአጃንስ ፍራንስ ፕረስ ሲናገር አንድም ትግራዋይ አሁን እርግጠኛ አይደለም፣ ነገ ምን እንደሚያደርጉት ግራ ገብቶታል። እኔ የዘጠና ታሳሪዎችን ኬዝ ይዣለሁ፣ ነገር ግን ነገ እኔንም በትግራዋይነቴ እንደማያስሩኝ እርግጠኛ አይደለሁም፣ በሆነ ጊዜ ሊያስሩኝ ይችላሉ ሲል በአዲስ አበባ ያለውን ሰቆቋ ይናገራል። አሁን እስራቱ ቢቆም እንኳን በተለያዩ የሀገሪቱ ክፍል ያሉ ተጋሩ ደስተኛ ሆነው ሊኖሩ የሚያደርግ ሁኔታ የለም በማለት የሜል ኤንድ ጋርዲያን ዘገባ ሀተታውን ይደመድማል። አምባገነኑ አብይ አህመድ በርካታ ኢትዮጵያውያን የገበረበት ስልጣኑ ሊያጣ አንድ ሐሙስ ቀርቶታል። በመጨረሻው ለስልጣኑ በሚያደርገው መላላጥ ውስጥ ግን ህዝብ ከህዝብ ጋር ደም አቃብቶ ለመውረድ ያለ የሌለ አቅሙን በመጠቀም ላይ ይገኛል። ላለፈው አንድ ዓመት የትግራይ ህዝብ በአምባገነኑ ኢሳያስና በፋሽስቱ አብይ አህመድ ጥይት ሲረግፍና በረሃብ አለንጋ ሲገረፍ ጀርባቸው ለፀሐይ በመስጠት ሲሞቅ የነበሩ አካላት አሁን ላይ አብይ አህመድን ለማትረፍ ድርድር አድርጉ የሚል ጨዋታ ውስጥ ገብተዋል። የዚህ ትልቁ ማሳያ የሆነው የአፍሪካ ህብረት ነው። ዛሬ በኢትዮጵያ ጉዳይ ላይ አስቸኳይ ስብሰባ አካሂዷል። የአብይ አህመድ አካሄድ ያላማራቸው የሚመስሉ ሀገራትም ዜጎቻቸው ሀገሪቱን እስክትረጋጋ ድረስ እያስወጡ ናቸው። በዛሬው ዕለት እንኳን ጀርመንና ካናዳ ዜጎቻቸውን አስወጥተዋል። ባለፉት ቀናትም አሜሪካ፣ ሩሲያ፣ ፊንላንድ፣ ኖርዌይና ሌሎች በርካታ ሀገራት ዜጎቻቸውን ከኢትዮጵያ አስወጥተዋል። 9 የሚደርሱ የፌዴራሊስት ኃይሎች ግን ጥምረት በመመስረት የሀገሪቱን የፖለቲካ ሽግግር ለመምራት በሂደት ላይ ሲሆኑ ሁሉም ሰላም ፈላጊ ኃይሎችም ጥምረቱን እንዲቀላቀሉም ጥሪ እያቀረቡ ናቸው። የአብይ አህመድ ቡድን ኢትዮጵያ ልትፈርስ ነው እያሉ ህዝብ እያታለሉ ቢሆንም ኢትዮጵያ ግን ምንም ሳትሆን አምባገነኑ ሰው ሸኝታ ሰላማዊ ሽግግር ታደርጋለች እየተባለ ነው። የትግራይ ህዝብ ትግል የትግራይ ህዝብ ፍትህ ይገባዋል ሲሉ በእንግሊዝ የሚኖሩ የትግራይ ተወላጆችና ወዳጆች በለንደን ከተማ ባካሄዱት ሰላማዊ ሰልፍ ጠየቁ። ሰልፈኞቹ አብይ አህመድ የጦር ወንጀለኛ ነው፣ በህግ መጠየቅ አለበትም ብለዋል። ለሙልጌታ ሰፋ ዘገባ ማሾ ንጉሰ። በእንግሊዝ ሀገር ለንደን ከተማ የትግራይ መንግስትና ህዝብ በመደገፍ እንዲሁም ፋሽስቱን በመቃወም በተደረገው ሰላማዊ ሰልፍ የተሳተፉ የትግራይ ተወላጆች የትግራይ ህዝብ ሰላም ወዳድ፣ ተሳስቦና ተከባብሮ በመኖር የሚያምን የሰው የማይነካ ጨዋ ህዝብ መሆኑ ገልጸዋል።
ትግራይን በጦር አውሮፕላኖች መደብደብ ይቁም የፋሽስቱ ቡድን በትግራይ ህዝብ ላይ በፈጸመው አረመኔ የህዝብ ማጥፋት ወንጀል የሚደረግ ይቅርታ አይኖርም የእንግሊዝ መንግስትም በዚህ ዙሪያ አቋም በመያዝ የተግባር እርምጃ መውሰድ ይጠበቅበታል ሲሉ በለንደን በተካሄደው ሰላማዊ ሰልፍ የተሳተፉ የትግራይ ተወላጆችና የትግራይ ህዝብ ደጋፊዎች ጠይቀዋል የትግራይ